አሳታሚ ድርጅቶች ከዚህ በፊት ስለ ኮፒራይት ህግ የጣሱ እነሱ ናቸው ወይስ አሁን የተፈለፈሉት ናቸው? ከገበያ ወጡ የተባሉት አሁን እናም ባሰል እነ ማራቶን እነ ሌሎቹም የተጠሩት ወዘተ ስራውን ሰርተውታል አልሰሩትም? መጀመሪያ ሰርተውታል እኮ ማራቶን አሁን ለምሳሌ በህገ ወጥ መንገድ ዘፋኞችን ሲያቀርብ የሰው ዘፈን የዘፈኑትን ሰዎች አውጥቶ ሸጧል። እነዚህ የምናያቸው ኮፒ የሚደረጉበት ማሽኖች በዚህ በኢትዮጵያ ውስጥ የተፈበረኩ አይመስለኝም። ይህንንም እንግዲህ የጉምሩክ መስሪያ ቤት ፋክሶችን አንድ ሰው ይዞ ቢመጣ ከቴሌ ፍቃድ እንደሚጠይቀው ሁሉ እነዚህ ሲዲ ማሽኖች የሚባዙበት ካሴት የሚባዙበት ማሽኖች የሚመጡት በቀጥታ በጉምሩክ ነው። ቀረጥ ተከፍሎባቸው ሊወጡ ይችላሉ። ይህ በአካሄድ ጉምሩክስ ምን ያህል ግንዛቤ አለው? አንድ ሲዲ ኮፒ ማድረግ የሚችል ማሽን ይዞ ሲገባ ያ ሰውዬ የምን ሰራተኛ ነው? የሙዚቃ ቤት ሰራተኛ ነው ወይስ የመንግስት ሰራተኛ ነው ወይ ላይሰንስ አውጥቶ የሚሰራ ሰው ነው ወይ? ስለዚህ ይህንን ጉምሩክ የሚጠይቀው ጥያቄ አለው የሚል ነው። እና ከዚህ አኳያ እነዚህ ማሽኖች በአጠቃላይ ለህገ ወጥ ስራ ነው የሚገቡት። እንደ መብት ታይተው ቀረጥ ተከፍሎባቸው የሚሄዱ ከሆነ ለዚህ በስፋት ዘረፋ ለሚካሄድበት ትብብሩን አድርጓል ነው የምለው በራሴ ስሜት። እዚህ ሀገር ውስጥ የሚፈጠሩ ፈጠራዎች አሉ፣ ማለትም ካሴቶች አርቲስቱ ዘፍኖም ብሎ ሬድሜድ አድርጎ እዚህ ሀገር ገበያ ላይ ከዋለ በኋላ ከኢትዮጵያ ቴሌቪዥንም ሆነ እዚህ ሀገር የተሰሩትን ካሴቶች ወደ ውጭ ሀገር ይዘው ወጥተው አባስተው እዚህ ሀገር ደግሞ እዚያም እንደዚህ ፎርጀሪ ሰራተኞች አሉ፣ የሚጠቀሙበት መንገድ አለ። ቴሌቪዥን እኮ ለእያንዳንዱ የማስታወቂያ ስራ በደቂቃ ምን ያህል ገንዘብ እንደሚያስከፍል እናውቃለን። በዚያ ውስጥ ግን የእያንዳንዱ አርቲስት ውጤት አለ፣ አብሮ እየተሸጠ ነው። ቴሌቪዥን ደሴት አይደለም፣ የማይከሰስበት ምንም ህጋዊ ምክንያት የለም። ቴሌቪዥንም ጣቢያ ሆነ ሬዲዮ ጣቢያ ያለ ባለቤቱ ፍቃድ በማስታወቂያ መንገድም ሆነ በሌላ አማካኝነት ለሽያጭ በሚቀርብ አኳኋን እስከ ቸበቸበ ድረስ የማይከሰስበት ፍርድ አደባባይ የማይቀርብበት ምክንያት የለም። የሰላም መረጋጋት የሌለባቸው ሀገሮች እንደነ ሶማሌ በአሁኑ ጊዜ የሚገቡ በጣም ዘመናዊ የሆኑ መሽኖች ሳይቀረጹ የሚገቡ ማለት ነው፣ ሳይቀረጹ የሚገቡ። ጉምሩክ መስሪያ ቤት ግን ምናልባት ቅድም እንደተጠቀሰው ከመድረኩ አካባቢ ከተማ ከገቡ በኋላ አንዳንድ ነገሮችን ሲያሳድድ እናያለን። ግን ከጅምሩ ከዛ መከላከል አይቻልም ወይ ነው? ባህላችን እየረከሰ ነው ማለት አሁንም ይሄ ከዚሁ ከህገ ወጥነት አንጻር ነው። እነዚህ የፖርኖ ፊልሞች ትላንት ሴት እህቶቻችን እና እናቶቻችን ጋዜጣ ወጣ ብለው ነው ያስቆሙት ያን ነገር ሆ ብለው። ዛሬ ስለ HIV በዚህ በኩል እንዘምራለን፣ ነገር ግን እነዚህ ፊልሞች በአደባባይ መሸጥ ጀምረዋል። በማን? በህገ ወጦች። እና ለዚህ ተጠያቂው ማን ነው? ማንን? የትኛውን ቢሮ ነው? መንግስት አይጠየቅም ካለ የትኛው ቢሮ ነው ይህን ነገር ኮንትሮል ማድረግ ያለበት? በዚህ በኩል አሁን በመጨረሻውን ቋጮው ለተባለው በምን አይነት መንገድ እንትን ብንሄድ ነው ጥሩ ለሚባለው ለዚህ ለህገ ወጥ አሰራር አንድ ግብረ ኃይል ተቋቁሞ ያ ግብረ ኃይል በእያለበት ዞሮ ይህንን ነገር ሊያስገታ ወይም ሊገታው የሚችል የዘረፋውን ሊያስገታ ወይም ሊገታ የሚችልበት መንገድ ቢፈጠር በእኔ በኩል ይህንን አስተያየት ለማቅረብ ነው። አመሰግናለሁ። ከወንድማችን ከአቶ ማህሙድ እንደተሰነዘረው በሰል በሰል ያሉ ሊሰሩ የሚችሉ ወንድሞቻችን ከመሀላችን ተመርጠው ይሄ ግብረ ኃይል በተጠናከረ መልኩ ሊንቀሳቀስና ፍሬ ሊያሳይ የሚችልበትን ነገር እኛም ከጎናቸው እየተከተልን ልናጠናከር የምንችልበት ነገር በተቻለ ፍጥነት ቢቋቋም ተጨማሪ ነው። አመሰግናለሁ። ያው የፖሊስ አካልን በሚመለከት ነው እና ችግሩ ከመፈጠሩ በፊት አሁን የፖሊስ አካል ይሄ ኤቪደንስ የሚፈልግ አይመስለኝም። በየሜዳው ላይ ያለ ኤቪደንስ ነው። መጀመሪያ የፖሊስ አካል እነሱን ነገሮች ተከላክሉልን፣ ከዛ በኋላ ምናልባት ያው ችግሩ ህጋዊ እስኪሆን ድረስ ይሄ አዋጅ ውስጥ ይጸርቅ ድረስ በእቡ ሊገቡ ይችላሉ። ያ የሚፈጠረው ግብረ ኃይል በእቡ የገቡትን ሰዎች የሚዋጋበት መንገድ ቢፈጠር ይሻል። መጀመሪያ ፖሊሶቹ በአደባባይ ያለውን ሜዳ ላይ የተሰማራውን ነገር የሚያጠፉበት ነገር ቢመቻች። ይሰብሰቡ ተብሎ ሲባል
እነዚህ ኮፒዎች የተባዙት ቅጂዎች የኔ ቅጂዎች ናቸው እኔ ኮንሰንት ሳላረግ እኔ ፈቃዴን ሳልሰጥ ነው የተባዙት የሚል አቤቱታ የሚያቀርብ ሰው አሁንም ለፖሊስ የግድ አስፈላጊ መሆኑ መሰመር ያለበት ነገር ስለሆነ ነው። ዝም ብሎ ፖሊስ ሄዶ መሰብሰብ የሚችልበት ሁኔታ ስለማይኖር ክልል ውስጥ ሲንቀሳቀስ ቅድም በአቶ ተካ በደም በስፋት ተገልጿል፣ ከሌላም ሰው እንደዚህ ተገልጿል። ለአንድ ጉዳይ አቤቱታ አቅራቢ የግድ አስፈላጊ ነው፣ ክስ መምጣት አለበት። ፖሊስ ከሌ ተበድልሃል ብሎ እንደ ጠበቃ ሆኖ ክስ ሊያቀርብለት ክሱን ሊመረምርለት አይችልም፣ ያ ህግም አይፈቅደውም። ስለዚህ የግድ ለማንኛውም ጉዳይ ከሳሽ መምጣት አለበት፣ የክስ አቤቱታ ማቅረብ አለበት። እንዴት ነው ውይይታችንን እያሳጠርን ወደ መቋጫው ብንሄድ ጥሩ ይመስለኛል። እዛ አንድ እጃ ይቻለው ልስጥና መለሳለሁ። የመፍትሄ ሀሳብ ነው የምላቸው ነገሮች የሚመለጩት አሁንም ከጉዳዩ ባለቤት ከአርቲስቱ ከህዝብና ከመንግስት ነው የሚል እምነት ነው ያለኝ። በመጀመሪያ ደረጃ ቅድም እንደተጠቀሰው ለህዝቡ የተሰረቁ የጥበብ ስራዎችን መግዛት አግባብ እንዳልሆነ፣ ማንም የተሰረቀ እቃ መግዛት እንደሌለብን፣ እነዚህን የሙዚቃ ማን የጥበብ ውጤቶችን መግዛት ማለት የተሰረቀ እቃ ቤት ውስጥ ማስቀመጥ ማለት መሆኑን ጥሩ ግንዛቤ እንዲኖረው ማድረግ ነው። በዚህ በኩል መገናኛ ብዙሃን ከአርቲስቱ ጎን አሁን እናቋቁባለን እያልን ነው ካለነው ግብረ ኃይል ጎን ያልተቆጠበ ድጋፍ ማድረግ ይኖርባቸዋል። የመገናኛ ብዙሃን አስተዋጽኦ በዚህ ረገድ ከፍተኛም የሚል እምነት ነው ያለኝ።